ምንችል ሰዎች ለምንወደው ለዚህ ለተወደደ ቃል ክብር በእግሮቻችን እንቆምና ደስ ብሎን ይሄን የተወደደ ቃል አብረን እናነባለን። የእግዚአብሔርም ቃል እንደዚህ ይላል፣ በጌታ በኢየሱስ ስም አነባለሁ። ዳንኤልም ጽፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበረ። ቀድሞም ያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም። እነዚያም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት። ከዛ ዘለል ብለን እናንብብ፣ ቁጥር 16 ላይ የዚያን ጊዜም ንጉሡ አዘዘ፣ ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት። ንጉሥም ተናገረ ዳንኤልንም፣ ሁልጊዜ የምታመልከው አምላክህ እርሱ ያድንህ አለው። ድንጋይም አምጥተው በጉድጓዱ አፍ ላይ ገጠሙበት። ንጉሥም በዳንኤል ላይ የተደረገው እንዳይለወጥ በቀለበቱና በመኳንንቱ ቀለበት አተመው። ንጉሥም ወደ ቤት ሄደ፣ ሳይበላ አደረ። መብል አላመጡለትም፣ እንቅልፍም ከእርሱ ራቀ። በነጋውም ንጉሡ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱ ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሥም ተናገረ ዳንኤልንም፣ የሕያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክ ከአንበሶች ያድን ዘንድ ችሏልን? አለው። ዳንኤልም ንጉሥን፣ ንጉሥ ሆይ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ። ስምህ ይቀደስ፣ ስምህ ይቀደስ። ትልቅ አንተ ነህ፣ ባለ ግርማ አንተ ነህ፣ ተወዳዳሪ የሌለህ አንተ ነህ። የፊት ብርሃን ከሚታወቀው ደማቅ የፀሐይ ብርሃን ይልቅ እጅግ የላቀ ሻዳሃልፋኮሳ ባህር ቶፕራዲቫና ሃጃዳሃላዲያቫጋ ፍጥረትን በምህረት ጥላ የምትጠልል ዓለም ካዘጋጀችልን ወጥመድ በምህረት የተሻገርን የእግዚአብሔር ፍቅር ዳግም እድልና ቸርነት የሆነልን እኛ ደግመን ስምህን እንቀድሳለን። ስለ ረዳህን፣ ስላገስከን፣ የፊት ብርሃን ከእኛ ጋር ስለሆነ፣ ስለ ራራህልን፣ ስለ ጥበቃ በጌታችን በኢየሱስ ክርስቶስም ስምህ ይቀደስ። ስምህ ማዕረጋችን ነው። አንተ ድል መንሻ ኃይላችን ነህ። በጠላቶቻችን መካከል መጠበቂያ አጥራችን ነህ። ስምህን ጠርተን ከተዘጋጀልን የሞት ጉድጓድ አምልጠናል። ኢየሱስ ስም ብቻ አይደለም የሕይወታችን ዋስትና ነው። አንተን ጠርተን አላፈርንምና ስምህ ይቀደስ። አምላክ እንዳላቸው ሕዝቦች ጉልበታችንን ኃይላችንን እንደገና አድሰሃልና ለዘላለም ስምህ ይቀደስ። የተከፈተው የአውሬውን መንጋጋ ስምህ አስጥሎናልና ባካችሁ ጩውና እስኪ ኢየሱስ በሉ እስኪ። ጎረቤት ብቻ አይደለም የለየን፣ ሕይወት የሰጠን፣ ማዕረግ የሆነን፣ ጨለማን ከላያችን የገፈፈ፣ የኃጢአትን ዕዳ ያሽቀነጠረ፣ የዘላለምን ዋስትና የሰጠን አዳሃካሶታ ዲቨሄ ባሃሻዳሃታዳባሃ ጉባኤው ሚችል ከሆነ ደግሞ ኢየሱስ በሉ እስኪ። ማዕረጋችን ስምህ ይቀደስ። የጽድቅ ልብሳችን ስምህ ይቀደስ። የዘላለም ቤታችን ስምህ ይቀደስ። ጠርተንህ አላፈርንም። አንተን ብለን አልከሰርንም። እጅህ ላይ ምንም መክኖ አያቅም። አንተ እጅ ላይ ምንም ተበላሽቶ አያቅም። አንተን አይተን በረሃውን አልፈነዋል። ማታሃዲ ካባሃሶታዲ አልፌካታሃ ቻላሃቶኮስ እግዚአብሔር ሆይ እንደ ጨካኝ እንደ ኃይለኛ ከፊታችን እየወጣ ረግረጉን በእጆቻችን ተይዘን በጸጋ ጉልበት ተደግፈን የአውሬው መንጋጋ እየተመታ ቀይ ማሃታዳሃ ቸናሃታ ሶባሃል ከቱርቴለ አቡ ፈይናስ የአጎት ብር ተዋቶ የደረሰ ሕዝብ አይደለም ይሄ ሕዝብ። የሆነ እውቀት ተዋቶለት የሆነ አይነት ማጃሃቶ ሳዳሃ ካታባሃ ሰው አዝሎልን አልደረስንም። የሰው በጎ ምክር አላደረሰንም። ጸጋህ ግን ደገፈን፣ ምህረት ግን አሻገረን። ከወዳጆች ይልቅ የበረታ ጥላቻ ከቦን ያውቃል።
ከቀራቢዎቻችን አብረውን ከከበቡን ይልቅ ሊጥሉን የተሰለፉ በርክታውብን ያውቃሉ። የተሻገርነው መንገዱን ስላወቀን አይደለም፣ ያለፍነው አደራረክ ስለከባን አይደለም። ማሃታዳሃካታዳሃ ቻናማ ግን ቀኝህ ግን እንደሚልቃለ የፊት ብርሃን እንደሚልቃል። ይሄስ በተከራከርክለት ህዝብ ነው። ይሄስ በወደድከው ህዝብ ነው። አላስነካም ያልከው ህዝብ ነው። አሻግራለሁ ያልከው ህዝብ ነው። አንተ ብቻ ነጋሪ ያስፈልገን። ሚያስተውሰን አንፈልግም። ያቃቱን ለሊቶች ቅርቦቻችን ናቸው። ረጅም ዘመን አይደለም፣ በጣም ቅርብ ጊዜ ለሊቶቻችንን እናስታውሳቸዋለን፣ እናውቃቸዋለን። ለማለፍ ጉልበት ያጣንበት፣ ለመሻገር ኃይል ያነሰበት፣ ልባችን ለእምነት የራቀበት፣ ፍርሃት ውስጣችንን ያናወጠበት ቅርብ ቀን እናስታውሳለን። እንደዛው ደግሞ የምናስታውሰው ጸጋ፣ የምናስታውሰው ጣልቃ ገብነት፣ የምናስታውሰው ምህረት ባለ ታሪክ ህዝብ ተሰብስቧል። የምህረት አሻራ ያለበት አምላክ የራራለት ስምህ ይቀደስ፣ ስምህ ይቀደስ። ደማቁ ታሪካችን ኢየሱስ ደምቀ በህይወታችን ትነበባለህ። ማንም ሰው ያለ ጥርጥር ያቀብናል፣ እነዚህማ በምህረት ነው የቆሙት ይላል፣ ያስታውቃል። ይሄ የጥበብ አይደለም፣ ይሄ የጉልበት፣ ይሄ የውቀት አይደለም፣ ይሄ የምህረት ነው፣ ይሄ የፍቅር ነው፣ ይሄ የቸርነት ነው። ሳይ ተመስገን። እስራኤል ሆይ ደስ ይበልህ፣ በአምላኩ በእግዚአብሔር የዳነ ህዝብ እንዳንተ ሀገር ያለው እንዳንተ ማን ያለው አይደለም ያለው። ወዳጅ ያለው እንዳንተ ማን ያለው? አረ ማአት ነው ያለው፣ ማአት ነው ያለው፣ እንደሱ ማአት ነው ያለው። አምላኩ ግን እግዚአብሔር የሆነለት ህዝብ፣ አምላኩ ግን ታዳጊው የእስራኤል ቅዱስ። ሰይ ክብር፣ ስምህ ይቀደስ። መምህራችን መንፈስ ቅዱስ በቃል ብርሃን እንድታስደንቀን፣ ደስታ በመካከላችን እንዲፈጸም፣ ጠጋ እንድንል እንድናቀ ጠረንህ በጉባኤያችን መካከል ይመላለስ። ከፍታ ለዚህ ህዝብ ይገለጥ። እንወድሃለን። አሜን። ኢየሱስ ጌታ ነው። ታሪክ አለን። እኔ አሁን አዲስ ሚሰራ ታሪክ ብዙ አያጓጓኝም። የተሰራው ራሱ የዘላለም ለማመስገን ምክንያት ሆኖልናል። አሜን። እግዚአብሔር የቸርነቱ ብዛት የተሰበረውን ድልድይ እየጠገነ መሽቶብን ብርሃን ሆኖ አሹ ታስተውሳላችሁ። ለሊትም ይላል ቃል እስኪ ነጋ ጠብቀው ይጓዙ ነበር አይደለም የሚለው። ለሊትም የእግዚአብሔር እሳት አንድ ከፊታቸው ይቀደም ነበር። እንዲህ ነው የተረዳ ነው። እኔ በበኩሌ እንደዛ ነው ጌታ ይረዳኝ። ኢየሱስ ጌታ ነው። የዳንኤል መጽሐፍ የእግዚአብሔር ሉዓላዊነት የሚሰበክበት መጽሐፍ እና ሙሉ መጽሐፉን ጨብቃችሁ ስታወጡት የምታገኙት ድምፅ አንድ ድምፅ ነው። እግዚአብሔር ሉዓላዊ ነው። የወደደውን የማድረግ ኃይል አለው እና በጣም የብዙ ነገስታቶች ሽግግር የሚነበብበት መጽሐፍ ነው። የብዙ ነገስታቶች መለዋወጥ ኃይላቸው፣ ጥበባቸው፣ ስልጣናቸው የሚታይበት መጽሐፍ ነው። በዚህ ሁሉ ልውጥውጥ መካከል፣ በዚህ ሁሉ ሽግግር መካከል፣ በዚህ ሁሉ መቀያየር መካከል ያልተለወጠ ዙፋን ደምቆ ይታያል እና ያልደከመ ኃይል እና ያልዛለ ክንድ አንድ አለ ነው የሚለው የዳንኤል መጽሐፍ። አንድ አለ። ንጉሱ ፋይናል የመሰከረው እሱ ነው። የወደደውን በሰማይና በምድር ያደርጋል እና ሲወድ ይሾማል፣ ሲወድ ያነሳል። እና እስራኤል በዚህ ጊዜ ያለው በባቢሎን ምድር እና በባርነት ነው። እና በባርነት እንኳን እንዲሄድ የፈቀድኩት እኔ ነኝ ይላል። ነገስታቶች ናቸው ከኃይላቸውን በጣም አለን ምናምን ሲሉ፣ ኖ ኃይል ኖሯችሁ ሳይሆን ይህንን እዚህ ሰብስባችሁ ያመጣችሁት ፈቅጄ እና መማር ያለበት ነገር ስላለ እና እግዚአብሔር በባቢሎን ሊያስተምራቸው የፈለገ ትምህርት ስለነበረ ከኃጢአታቸው እንዲመለሱ በእግዚአብሔር ላይ ፍጹም የልብ መደገፍ እንዲያገኙ ስለፈለገ እኔ ነኝ ሰብስቤ ያመጣኋችሁ እንጂ ኃይልህ አይደለም ይለዋል ንጉሱን። ሲፈልግ ንጉሱ ጸጉር አብቅሎበት እና ወደ ጫካ ይሰደዋል። እንደ እንስሳ መሬት ላይ ይሆናል እና ሰውነቱን ከጠል ይረሰርሳል ከፈለገ።
የሚቆመውን በንብርክክ ያስቀደዋል ሲፈቅድ እንጂ ይችላል አይደለም sultano ላይ የምትቀመጠው ነው የሚለው መጽሐፉ ፈቅዶል እጁን ዘርግቶ እንጂ ያንተ የተለየ ጥበብ አላመጣህም እና ድንጉጥ ያረጋል የዳንኤል መጽሐፍ ያነበብ ቀና አትልም ቀና ካልክ የሚደርስብህን ይነግራል እስራኤል በጣም ትስትወጣጣር ያለ እግዚአብሔር የሆነች ሲመስላት ነው እግዚአብሔር ከመካከሉ አወጥቶ እኔ ሰሆን ምን እንደሚሆን እዩ ይልና በሌሉበት ጠፋን ሲሉ አለው ደግሞ ይላል እና አሳልፎ እየሰጣቸው ግን በመካከላቸው ነበር አሜን አንዳንድ የህይወት ምዕራፎቻችን ያለ እግዚአብሔር ብቻ ምን ጓዝባቸው አይደሉም እና እግዚአብሔር ጥሎናል ኖ እግዚአብሔር በሆነ አይነት መንገድና በሆነ አይነት ጎዳና በኩል እንድናቀለት የሚፈልገውን ትምርት እስኪ ነግረን ድረስ ዝም ሊል ይችላል ይሆናል ጣላታችን ግን ሲፈነጭ ዝም ና ተስፋ አለ በሉ ታጠገባቸው ያለው ሰው ኢየሱስ ጌታ ነው ከዚህ በኋላ ነው እንግዲህ እስራኤል ተበታተና ከነበረችበት ጊዜ ተነስተ እንደገና እግዚአብሔር አንድ መንግስት አድርጓቸው የተነገረው የትንቢት ቃል ተፈጽሞ እግዚአብሔር ኃያልነቱን ገልጦ ምናም እንዴት እንደሆነ ታውቁታላችሁ ና ይሄ መጽሐፍ ምዕራፍ 6 ምታቁት ቃል አይደል ዳንኤል ጉርጓድ ያንበሳ ጉርጓድ የዳንኤል አምላክ ምንልበት አይደል አንድ ሚደንቃችሁ ነገር ልንገራችሁ እግዚአብሔር በዳንኤል ታሪክ ውስጥ ገብቶ አምላክ ተባለ ዳንኤል ቢኖር ባለጠጋ ተብሎ ሊሆን ይችላል ሚሞተው በጣም ባለውቀት በጣም የሚገርም ምጡቅ አምሮ ምሁር ነው ሊባል ይችላል ወይም በልጆቹ ስም የንተና አባት ተብሎ ሊጠራ ይችላል ይሆናል እግዚአብሔር በህይወታችሁ የተለየ ፕሮግራም ሊሰራ ሲፈልግ ከስማችሁ ፊት ራሱን ካልሰጣችሁ ድንቅ አይደለም በዳንኤል ህይወት የተፈጸመው ይሄንን ነው እግዚአብሔር ዳንኤልን ሳበውና ከዳንኤል ስም ፊት የራሱን ስም አስገባ ከዳንኤል አምላክ እንግዲህ ከኖርን አይቀር የሆነ አይነት ቤት ባለቤት የሆነ አይነት መኪና ባለቤት የሆነ አይነት ልጆች አባት እናት ከመሆን ያለፈ እግዚአብሔር በማይታወቅበት ምድር መካከል አለ ለመባል ሕያው ምልክቶች ያድርጋችሁ እግዚአብሔር ለመኖሩ ሕያው ማረጋገጫ ዳንኤል ነው እየኖረ ዳንኤል ሰማይ ይታወቃል ለምን አትሉኝ የዳንኤል አትጨነቅም ስሙ ማን ነው ብለህ አትጨነቅም የዳንኤል ህይወት ማንነቱን ያሳያል የአምላኩን ስም ከማወቅ የዘለለ የህይወት ስርዓቱ አብራርቶ ያሳያል ዳንኤል አምላክ እንዳለው የተገለጠ ህይወት አለው ኢየሱስ ጌታ ነውና ይሄ ሰው ነው እና መጽሐፉ እንደሚነግረን ምዕራፍ 6 ላይ እና ንጉሱ ነገሰ ገና የንጉሱ የንግስና ጅማሮ ወቅት ነው እና በጣም ብርቱ የሆነ ንጉስ ነው ስለዚህ በዙሪያው መኳንንቶችን መሾም ፈለገ በቃ this is it ይሄንን ብያችሁ ነው ትንሽ ምጨምረው መሾም ፈለገ አጠገቡ ያሉትን መኳንንቶች ሾመ አጠገቡ ያሉ ደግሞ 3 ሰዎች ብርቱ በጣም በእውቀት የበረቱ በሳይንስ በመድ ነው በሂሳብ ጉዳይ በመናንበ በጣም ቅርብ የሆኑ ሰዎችን መሾም ፈለገ ከተሾሙ 3 ሰዎች መካከለ አንዱ ዳንኤል ና መጽሐፉ ገና ሲጀምር ምዕራፍ 6 ላይ ሲነግረን እንደዛ ብሎ ነው የሚነግረን ዳንኤልም መልካም መንፈስ ስለነበረበት ታስተውሳላችሁ ካለቆች ከመኳንንት ከመሳፍንት በለጠ የዳንኤል ብልጫ የሥራ አመት ፍጻሜ ግምገማው አይደለም ኦዲት ተደርጎ እና የበጀት አመቱ ፍጻሜ ላይ ተሰርቶ የሥራ ክንውኑ ታይቶ ምን አይነት በጎለው ጣምጥቷል ተብሎ አመቱ ሲፈጸም አይደለም ዳንኤል መብለጥ የጀመረው ዳንኤል ገና የሥራ አመቱ ሲጀምር መብለጥ የትግል ውጤት አይደለም አብሶ ለአማኝ ያ ማለት ሰነፎችን ያበረታታል ማለት አይደለም ዳንኤል በጣም ማቹር ተምሯል ንጉስ አስተምሮታል በጣም ምሁር እኮ ነው ግን ምሁርነቱ አይደለም አካባቢው ካሉት መሳይ ምሁሮች መካከል የልዩነት ያመጣው በዳንኤል ህይወት ውስጥ ልዩነቱ እግዚአብሔር ብቻ የሥራ አመቱ ሲጀምር በለጠ በምን ሲባል መልካም ነይ ሰዎች ተቆጡ ገና ያለ ሥራ እንዴት ይበልጣል ያለ ግምገማ እንዴት ይበልጣል ታስተውላላችሁ መጽሐፉ የሚነግረን እንደዛ ከሆነ ሊገሉት ሊጥሉት ፈለጉ ከአካባቢያቸው ሊያርቁት ፈለጉ እና መጽሐፍ ቅዱስ ሲነግረን እንደዚህ ይላል ሲፈልጉ አጡበት ታስተውላላችሁ መጽሐፍ ቅዱስ ባይል ይከብደኛል ለማመን በዳንኤል በጣም ሴንሲቲቭ ኤሪያ ከሆነ ያለው ፖዚሽኑ በጣም እኮ ለብዙ ነገር የሚያጋልጥ ነው ግን አጡበት በቃ ይከልልሃል እኮ ማለት ተጠጋው እንጂ ያቅምህን ያህል ሳይሆን የጸጋውን ያህል ያኖርሃል አሜን ከልሉት አጡበት አይልም ና ድካሙን ከልሎ ራሱን አሳያቸው ፈልገው ሲያጡ አንድ ያገኙበት
ሰላዮች ልከውበት ምናምን እኮ ቼክ እየተደረገ ነው ዳንኤል አንድ አልተገኘ ግባ ተባባሉ ጫብጥ ምን ተገኘ ሳይጸልይ አይውልም አቅሙን ሸፍኖ ራሱን አሳይባቸው እና ድካሙ እኔ ነኝ አለ እግዚአብሔር ሰውም ያውቀው አይደል ምን ነው አሁን እኮ እንዲህ እኮ ነው ምን ነው ጉብዝናዬ መቻየ ገበናይ አትቀየመኝ ሚዜ ሸፍነው ጉድለቴ ሚታየው ግን ሰኞ ሲፈልጉት ሲከልልባቸው ማክሰኞ ሲፈልጉት ሲከልልባቸው የሆነ ከፍታ ላይ ሲፈልጉት ሲከልልባቸው በሆነ አይነት መንገድ ሲፈልጉት ሲከልልባቸው ሁሉ ጊዜ ግን የማይከለል አንድ ነገር አገኙ ሁሌ ማይጠፋ ሁሉ ማጃሃታ ካሳታ ሀብራዲያፋ ሁሌ አብሮት ያለ ሁሌ የሚከተለው ሁሌ የሚያግዘው ሁሌ አቀበም ይሆነው አንድ አለ ጥቶ የማይሄድ አንድ አለ ለአውሬ አሳልፎ የማይሰጥ አንድ አለ ለጠላቶቹ ትቶ ሰወር የማይ አገኙበትና ጨብጥ ጋ ያስ ነው የት ምን ተገኘ ምናም የት ነው ታቃላችሁ ምትያዙት ምትበዙበት ቦታ ነው ሰው በቀላሉ ሚያገኛችሁ ምትበዙበት ቦታ ነው ዳንኤል ሲበዛ ተያዘ እኮ ነው ምል ጃሞስ ሳዲያ አፎካታ ባሃጃና ማሃታ ሲበዛ ያዙት የታትለኝም እንንተና መንደር አይደለም ጥሩ ጨዋታ ያለበት መንደር አይደለም የሆነ ቴክኒካል ሰፈር አይደለም አንድ አለ ከሰማይ ጋር የሚያከናኘው መስመር ዘዳሃ ካቾታ ዲፌና በአምላኬ መንፈስ ታምኜ እናገራለሁ መስበክ ሚችል መዘመር ሚችል ማውራት ሚችል አይደለም ከሚመጣው ዘመን ጀምሮ እየታየም ይመጣው አንድ መስመሩን ክሊር የሚያደርግ ሳይሰማማይ ወጣ ሳይሰማማይ ማሃታዳሃ ሸቦሆዶኮሳ መርቃቸዋለሁ ይሄ ክብር የክብር ልብሳችሁ ይሆን አሜን ሲበዛ አገኙት እስር ሲል አባት ስልጣን ተሰጥቶታል the most positional person influential ነው በባቢሎን እኮ የመጨረሻው አካባቢ ላይ ያለ ሰው ነው ግን የማይጠፋበት ሰፈር አለው ስልጣን አላቆረፈደበትም ያገኘው ነገር አላሳሳበትም በቤቱ ያለው ውድ አደባባይ ከተሰጠው ስልጣን ጋር የሚመዘን አይደለም በቤቱ የገባው የቤቱ ድምቀት ጠዋት ጠዋት የሚመጣ ማታ ማታ የሚለይ አይደለም መቼም ጥሎ የማይሄድ የልብን ድጋፍ የሚጠብቅ እግዚአብሔር የተወደዳችሁ አባቴ ብሩካን የልዩነታችሁ ገመድ ያለው ተሰሚ ልትሆኑ የምትፈልጉበት ቦታ የምትሉት ሁሉ አይደለም የልዩነታችሁ ቦታ ያለው ቴክኒካል ነገሮችን ሰው የረገጠውን ደግሞ በመርገጥ መታመጡት አይደለም ልዩነታችሁ ያለው እንደ ዳንኤል ሰው ማያየው ቦታ ለካቶሎ መጨረስ አለብን ይወላችሁ ተገኘለት እግዚአብሔር እግዚአብሔር በተገኘለት ህይወት ውስጥ ፋይናሊ ሪስክ ቴከሩም እግዚአብሔር ነው በዳንኤል መጽሐፍ ዳንኤል ካንበሳ ጉድጓድ መውጣቱ አይደለም ትልቅ ነገር እንዲጮህ የተፈለገው መልእክት ዳንኤል ካንበሳ ጉድጓድ ተረፈ እግዚአብሔር ያንበሳን አፍ ዘጋ ምን አሱ አይደለም ተጨባበጡ ንጉሱ ጋር ሄዱና ካንተ በስተቀር በዚህ 30 ቀን ተስተውሳላችሁ ወደ አምላክ ወደ ሰው ማንንም ሰው ጸሎት ያቆማሉ ልዩነቱ ገብቷቸዋል ዳንኤል አጥንቶ አይደለም የሚኖረው ማጥናት ክፉ አይደለም ጸልዩ ነው ዳንኤልን ለማቆም ምን እንደሆነ ታቃለ ልዩ መሳሪያ ብለው ያሰቡት ጸሎት ማቆም ኢየሱስ ጌታ ነው አሜን አጠገባቸው ያለው ሰው አላስቸግራቸው ያዙትና ልዩነትህ በሉት እግዚአብሔር ብቻ ወናዴል ኮኑ ብላችሁ አትጨነቁ ሳትጨነቁ ልዩነት አለ እናንተ ጋር አሜን ሳትባጥጡ ተራራ ሳትባጥጡ ምን አለ ምናም እጃችሁን መልካችሁን ኪሳችሁን ሳታዩ ልዩ ናችሁ በቃ እንደዚሁ ልዩ ናችሁ እስኪ ልዩ ነኝ በሉ እስኪ አኔ ቤት እኮ እግዚአብሔር ነው ያለው
አሳንሽ የሳልኩት እግዚአብሔር ሳይሆን ሰማይ ያልቻለው እግዚአብሔር በእኔ አምሮ ሚብራራው እግዚአብሔር ሳይሆን ምድርን እንደ ግሩ ሚረቅጣት ና አዋጅ አወጣ ንጉሱ ችግር የለም አለ ያው አዲስ ንጉስ ስለሆነ ህግ ይወዳል አዳዲስ አዋጅ አወጣ ምንም ችግር የለም አዲስ ነው አንድ አለ ግን አዲስ ያልሆነ ዘመንን ያስረጃ አዲስን ዘመን የሚሰጥ የዘመን ጌታ አሜን ና አዋጅ ወጣ ምን የሚል መሰላችሁ የጸለየ ያንበሳ ጉድጓድ ይገባል እና እንዳጸልዩ ለ30 ቀን ምን አላት ነው ምን ነው 31ኛው ስቀን የጌታ አይደል ምን ነው በዚህ ውስጥ እግዚአብሔር ሊያስተምረኝ የፈለገውን እስኪ አያለው በጽሞና እንላለን እኮኛ ና ቁጥር 10 ያነበብኩት ሆን ብዬ ነው ዳንኤልም ይላል ታሰሳላችሁ አ ዳንኤልም ጽፈቱን ባነበበው ጊዜ ይላል እና ዝም ብሎ በግብታይነት አይደለም ዳንኤል የጸለየው አንብቦ ነው አነበበው ከዛ አቁም ነው ጸሎት አቁም ህብረት አቁም እና ያነባልና የጸለየ ህብረት ያረገ ደግሞ ያንበሳ ጉድጓድ ያነበበ ሚል የሚመስለኝ ይሄን ነው እኔ መኖር አልችል ያነበው ቆ አንተ በህይወት አሳዳካሽ አለ ትልቅ አንብቦ ይገባልና ተንበረከከ ታስተውሳላችሁ ቀድሞ ያድርግ እንደነበር መስኮቱን በኢየሩሳሌም አንጻር በመስራቅ በኩል ትዩ ከፍቶት ያለ ምን ምነከ መኖር ደግሞ አይደንቀኝ ኖሪያ መንበረከካውን ሳብ ያረጋውና የተንበረከከ ግን ያላንተ ጌታ እንዴት ኖራለሁ ምን ማለት እንደሆነ ታውቃላችሁ ይሄን ነው ምላችሁ የቃሌ ርስ ይሰበሰብ እንደዚህ ሁልጊዜ ስኪውል ጊዜ ባሉስ anytime ንጉሱ ደጋግሞ አውቄ ነው ደጋግሞ ያስነበብኳችሁ ንጉሱ ታስተውሳላችሁ ዳንኤልን ይዞት ዳንኤል አቤት ሁል ጊዜ ምታመልከው አምላክ አንበሳ ጉድጓድ ዘክቶበት ዳንኤል አቤት ሁል ጊዜ በማግስቱ ጧት መጥቶ ዳንኤል አቤት ሁል ጊዜ ያመለከው አምላክ ዳንኤል ቤት ውስጥ የማይሰለች የሚደገም ሁነት አለ ይሄው የባቢሎን አገዛዝ ዳንኤልን ያለ አባት አድርጎታል ይሄው የባቢሎን ስርዓታዊ አገዛዝ ዳንኤልን ከመወደው ቀዬ ነጥሎ አውጥቶታል። ይሄው ስርዓት ዳንኤል ከጓደኞቹ መካከል ተነጥሎ የራሱ ባልሆነ ሀገር ቋንቋው ባልሆነ ህዝብ መካከል ተቀምጧል። ይሄው ስርዓታዊ አገዛዝ ዳንኤልን ከመወደው ነገር ነጥቆ አምጥቶታል። አልከበደው። መኖር ቀጥሏል፣ ስልጣን ቀጥሏል፣ ቀንና ሌሊት መፈራረቃቸው ቀጥሏል። በዳንኤል ህይወት ውስጥ እንደ ቀልድ የማይታይ ስትነካበት ኮምፕሮማይዝ የማያደርገው ነው እንዴ የማይል አንድ ደማቅ መስመር አለ። አባቱ ዘር ችግር የለም ሽዳኮሶ ፕሮቮኖ ሞራዲያ ማሃዳጋ ባሻዲያማ የሚወደው ነገር ንጠቀው ችግር የለም። የመኖር መሰረቱ የተሰፋው ከሚወደው ነገር ጋር አይደለም። ምንም ነገር አሳጣው ችግር የለም። እሱ አይደለም የሚያኖረው የሚያስቀጥለው የልቡ ትርታ ቀንም ማታም ድው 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 የሚለው ከንቅልፍ መሃል የሚያባንነው የአባት የእናት ፍቅር የወገኖቹ የቀየው ፍቅር አይደለም። እንዲነካበት የማይፈልገው ማንም እንደ ቀል የማያልፈው ከአምላኩ ከእግዚአብሔር ጋር ያለ ያለ አባት አድርገውት ዳንኤል መልኩም ቁመቱም አልቀነሰም አልተለወጠም። ያለ ወንድም ያለ ዘመድ አድርገውት ችግር የለም ቋንቋ አልተለወጠም ሐዘን ልብ ውስጥ የለም። አንድ ቀን ግን በሚወደው መጡበት ነፍሱ ከተሰፋችበት ነገር ካመጡበት የህይወቱ ህልውና ከተያዘበት አምላክን እንዳትጠራው አሉት። እንደዚህ አለ ሳይጸልዩ ከመኖር ከአምላኬ ጋር ሆኜ መሞት ለኔ ክብር ነው ለኔ ኃይል ነው ለኔ ማዕረግ ሸዳታካስ
በዳንኤል ሕይወት ውስጥ ማጣት ብርቅ አይደለም። በዳንኤል ሕይወት ውስጥ መጉደል ብርቅ አይደለም። በዳንኤል ሕይወት ውስጥ የሆነ ነገር መጥፋቱ ብርቅ አይደለም። ሀገር እንደ ሀገር ነው የተተረማመሱት። እንደ ሀገር ነው ድምጥ ማጣቸው የጠፋው። ከሚወደው ቤተ መቅደስ ነው የነጠሉት። ያለ ምንም ነገር ጓደኞቹ ምናምን እያስታወሰ መኖር እውነት እኮ ነው። ራይቼዋል የኔ ክብር የኔ ጌጥ ግን የኔ ፀሐይ የኔ ሙቀት የህይወት የሉና ደስታዬ ሳቄ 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 እኮ ነው። አንተ የኔ ሳቅ ሻባዲቫኖስ ብራዲያላ ባጋ ህይወት አንተ ህይወት እኮ ታውቃለህ። ከስልጣኑ እኮ ያነሱታል። የስልጣን ካባው ይወልቃል፣ ማዕረጉ ይወድቃል። ግን ያላንተ ምንስ ቢቆም፣ ምንስ ጋር ቢያቆሙኝ፣ ምንስ ጋር ቢያዋርዱኝ፣ ምንስ ጋር ስም ቢያወጡልኝ፣ የኔ ቁም ነገር እሱ አይደለም፣ እሱ አይደለም፣ እሱ አይደለም። ማጣት አይደለም እኔን የሚያቆመኝ፣ ባዶነት አይደለም እኔን የሚያቆመኝ። ያለኝ ሲጎድል፣ የመጣው ሲሄድ፣ አጀባው ሲበተን አይደለም የኔ መኖርና መሞት ሕያው የሚሆነው። እኔ የተገመድኩት ካንተ ጋር አይደል እንዴ? ህይወቴ የተያዘብህ አንተ አይደለ ሆይ? ነፍሴ አሁንም የምትጠማ የልቤ ጌታ የቤቴ ድምቀት ይሄ እኮ የዳንኤል ታሪክ ብቻ አይደለም፣ እያንዳንዶቻችን ቤት ታሪክ ነው። ጎሎብን ሳያቅ ነው እንዴ የመጣ ነው? የምንወደው ሁሉ ተጠብቆልን ነው እንዴ የመጣ ነው? አስደንጋጭ የሚባሉ ነገሮች በህይወት ያጋጥመውኛል። እናንተም ቤት ቢጠየቅ አረ አልችልም ያልኩት ነገር አጥቼው አውቃለሁ። በጣም የተጣበቅኩበትን ሚስ አድርጌው አውቃለሁ። መሞት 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 እንድትመኝ የሚያደርግ ነገር ውስጥ አልፈን እናውቃለን። ዛሬም ግን ከፊታችን ላይ ይሄ ፈገግታና ብርሃን ያልጠፋው እና እንደ የሚያሳስቁን ነገሮች ስለበዙ እንዳይመስሏችሁ፣ በተከበበ ከተማ ውስጥ ምህረቱን ከኛ ያላራቀ ሞገሳም ያደረገ የህይወትን መርህ ያስቀጠለ ምን ክብር አለ? አንተ ምን ክብር ሁልጊዜ እግዚአብሔር ዳንኤል ቤት ውስጥ የሁሌ ነው። በቃ ይሄን ይዛችሁልኝ ብትሄዱ ደስታዬ ነው። ሁሌ ነው። አዋጅ ኖረ አልኖረ አለ እግዚአብሔር። ስልጣን መጣ አልመጣ አለ። የት ወስደዋለህ አንተ? እግዚአብሔርን ከዳንኤል ወስደህ እኮ ዳንኤልን ለብቻው ማየት አትችልም። ዳንኤልን ራሱ እንድናቀው የወደደው እግዚአብሔር በዳንኤል ውስጥ ስለመጣ ነው እንጂ ዳንኤል ዋን ሲንግል ፐርሰን ኦርዲናሪ የሆነ ፐርሰን ነው። እግዚአብሔር ግን ሲገባ እና አጉድለህበት ምን ልታረገው? ስልጣን ትቶ ሊቀጥል ያለ እግዚአብሔር ስልጣን ምን ብርቁ ነው እንዴ? ሰውዬ ነፍሱ ከዚህ ጌታ ጋር ስትታሰር ሻባሃዶ ኮፎስ ቦልድነሳችሁ ያለው ጓዳችሁ ነው። መቀጠላችሁ ያለው ጉልበታችሁ ጋር ነው። መንበርከካችሁ ጋር ነው። ሁልጊዜ አለቀውም አለ ና መጽሐፍ ሲናገር እንደዚህ ይላል። ዳንኤልን ሲጸልይ አገኙት። ታስተውሳላችሁ? ቅድም ስናነብ ተያዘላቸው ጸሎት ላይ ደከመላቸው በጸሎት አቦ ይሁና። ይሄ መንፈስ ለእናንተም ይሁና። ሴንሴቲቭ ፓርታችሁ በቃ ድክም የሚያረጋችሁ ነገር ከጌታ ጋር ያላችሁ ህብረት። ሰው ሲቀልድ በኢየሱስ ይቀልድባችሁ። እውነቴን እኮ ነው የምልህ። ከጌታ ጋር ባላችሁ ፍቅር ሰው ሊያጠምዳችሁ ከፈለገ በዚህ ፍቅር ያጥምዳችሁ። ለንጉሱ መጥተው እጃችን ሰው ገብቷል አሉት። አምጡት ሲያዩ ዳንኤል ነው። ንጉሱም ይላል እኔ ያላነበብኩት ቁጥር ከጠዋት ጀምሮ እስከ ማታ ዳንኤልን ሊያድነው ሞከረ፣ አልቻለም። ለምን መሰላችሁ? ህጉ ከንጉሱ ስለሚበልጥ በሜዶንና በፋርስ ነው የታተመው። ለካ ንጉስ እያለ ህግ ይበልጠዋል። አንድ እንዳለ ሊያስተዋውቅ ስለፈለገ ነው። በገዛ ቀለበቱ አትሞ ማንሳት አቃተው። ሼዴ ባረሃስ ና ንጉሱ ፋይናሊ እንደዚህ ያለው ዳንኤል አለው፣ አቤት። እኔን ያላከበርክበት ህጌን እምቢ ያልክለት እግዚአብሔር ያድን። ሁልጊዜ የተጣበቀው ዳንኤልን ከእግዚአብሔር ውጪ ለማየት ብትሞክር አትችልም። ሙሉ ኢሜጁ አይመጣም። ዳንኤል አቤት እግዚአብሔር አሳልፈ ሰጠኝ አይደለም የሚለው
ከእግዚአብሔር ጋር ሆኖ መሞት ድል እንደሆነ ገብቶታል። ና ወዳን በሳ ጉድጓድ እየመሩት አያጉረመርም። ጌጡ ነው በእግዚአብሔር ጉዳይ ነው የተያዘው። ደከመላቸው በእግዚአብሔር ጉዳይ። ያ ብርቱ ሰው የበለጠው ሰውዬ አቀማጣ በእግዚአብሔር ጉዳይ። መንፈስ ቅዱስ እንደዚህ ልባችንን ለጌታ እውነት ያስገዛው። አስገቡት ድንጋይ ዘጉ አተሙበት ማንንም ሰው አይከፍተውም አሉ። እግዚአብሔር ድንጋይ ከፍቶ አይደለም ዳንኤልን ያዳነው። አንበሶቹን ገሎ አይደለም ዳንኤል በህይወት እንዲኖር ያደረገው። ገዳይ ባለበት ህይወት ቀጠለ። አድ መሰረታዊ ነገር ልንገራችሁ። ገዳዮች ባሉበት የህይወት መቀጠል ያለው አዋጅ ያለ በጸለዩ ሰዎች ህይወት ውስጥ ነው። አንበሳ ያሉ የሚቀጥሉት አዋጅ ያሉ የጸለዩ ናቸው። በማግስቱ ለሊት ተነስተው ዳ ይላል ንጉሱ በሐዘን ድምጽ ይላል ያዘነ እንደማይተርፍ እየገባው ግን ያው ነገሩን ነው። ዳንኤል ብቻ አይደለም ያለው የህያው አምላክ ባሪያ ዳንኤል ሚሞትለት አምላክ ያለ ነፍስን ያስገዛለት አምላክ ያለ ግን እሱ ህያው ሆነ። በአሁኑ ሁሉ ጊዜ የምታመልከው አምላክ ከጨዋታ ይልቅ የበለጠብህ ከወሬ ይልቅ የደመቀልህ ከህብረት ይልቅ የወደድከው ከስብሰባ ይልቅ የናፈከው ከሰዎች መካከል ይልቅ ደምቆ በልብ ላይ የተሳለው የናፈከው አምላክ አለቀውም ያልከው አምላክ ከአንበሶቹ አፍ ሊያድን ይችላልን ብሎ ሊሄድ ሲል ከውስጥ ንጉሥ ሺህ ዓመት ንገስ። በኔና ባንተ መካከል የፖለቲካ ላለመግባባት አይደለም አንበሳ ጉድጓድ ያመጣኝ። እርሶ ሺህ ዓመት ይንገሱ። ሁልጊዜ ማመልካው አምላክ ሷል መጣም አለው ሷራይ መጣም ለዚ መልአኩ ላከ ጨረሳቸው። ኧረ እንደሱማ ማንንም ሳይፈ ያዘ መቶ ጨርሶ አይደለም ያኖረው። አቤ አንድ አጥምዶ የሆነ ነገር እንደሱ አላረገም። እናሳ እነሱም አሉ እኔም አለው ዘጋ እና አልጎዱኝም እና አብረን ያደር ነው አለ። ሻዳ በሐሳዳ ካታ ባጃኒያ ማጋ አብረን አደርን ናውጣ አለና እነዛን ያስገቡትን ሰዎች ሲወረውራቸው ተከፋፈሏቸው አይደለም የሚለው አየር ላይ ተቦጫጨቋቸው ቡጭቅጭቅ ለካ ይባላሉ ይዞኗ ህይወትን ሊይዘው ሲፈልግ ገዳይ ይያለ ያሳያል። That's why ዳዊት ሲናገር እግዚአብሔር ረኛዬ ነው የሚያሳጣኝ የለም በለመለመ መስክ ያሳድ በረፍት ዋዘን ይልና ነፍሴ መለሳት ስለ ስሙ በጽድቅ መንገድ መራኝ ይልና በሞት ጥላ መካከል እንኳን ብሄድ በሞት ሸለቆ ነው የሚለውና በዚህም በዛ ምና ሞት ባለበት ገዳይ ባለበት ብሄድ እቀጥላለሁ። አሜን። በዛ ውስጥ ድንገት ብገኝ አልሞትም። ለምን ሲባል አንተ ካኔጋ ና ና ና ውጣለውና ታሪኩ እዚህ ጋር ቢዘጋ አዝን ነበር። እግዚአብሔር ያንበሳ ጉድጓዱስ ገብቶ ያንበሳ አፍ ይዘጋል አይደለም የታሪኩ ጩኸት። ንጉሱ በለመደበት እጁ አንድ አዋጅ አወጣ። በኔ ግዛት የሚኖር ማንንም ቢሆን የሕያው አምላክ ባሪያ የዳንኤልን አምላክ የማያመልክ ሰው ባገኝ እንግዲያውስ እንደዚህ ነው የሚሆነው። ባንተ ተራ ባንተ እድሜ ባንተ ስልጣን ባንተ ዕውቀት የሚታወቅ አንድ መንግስት አለ። የሚወራ አንድ ሰው አለ። ተራ ሆነ አትጨርስም። ምናምንት ሆነ አትጨርስም። የሆነ ሰው ሆነ አትጨርስም። ከተጠራ አብሮ የሚጠራ ከተጠራ አብሮ የሚነሳ እድሜህ ላይ ሚከባ ትዳርህ ላይ ሚከባ ልጆችህ ላይ ሚከባ አለሁበት የሚል አለሁበት እዚህ ህይወት ውስጥ አለሁበት እዚህ ታሪኩ ሳታሃካ ሳዲ ሞሆቶፌ ካባ ተራሆኛ አልጨርስም የሚል አለ። የሁሌ የሆነ የሰውትር የሆነ ከአፌም ከልቤም የማይጠፋ የህይወቴ መሰረት ጌታ ያስ እግዚአብሔር የሁል ጊዜ በሆነበት ህይወት ውስጥ ገዳይ ያለ ያኖራል።
እግዚአብሔር የሁል ጊዜ በሆነበት ህይወት ውስጥ ራሱን በአደባባይ ያስተዋውቃል። ዳንኤል ከዚህ ጊዜ ጀምሮ ባለስልጣን ተብሎ አይደለም የሚጠራው። ዳንኤል ከተጠራ የሚጠራ አካል አለ። ዳንኤል ካወራው የሚያወራልህ አካል አለ። ስለ ዳንኤል የወጣ አዲስ ህግ አለ። እንግዲያውስ ከኖራችሁ መርቃችኋለሁ። ለትዳር ለምናም ብቻ ሳይሆን የሰማዩ መንግስት ማረፊያ፣ የኢየሱስ ወንጌል መናገሪያ፣ የእግዚአብሔር መንግስት መስፊያ ያድርጋችሁ። ሰው በቀላሉ እንደሚያያችሁ የልብሳችሁ ከለር፣ ቁመታችሁ፣ መልካችሁ፣ የጸጉራችሁ ሁኔታ፣ የንግግራችሁ ዘዬ ሰው ለመረዳትና ለማሰብ እንደማይከብደው እንደዚህ ሰማይ በዙሪያችሁ እንደዚህ ደማቅ ሆኖ ይታይላችሁ። እግዚአብሔር በዘመናችሁ መሃል ይግባ። ታሪካችሁን ይዋሳችሁ። እድሜያችሁን ይዋሳችሁ። ፈልጌው ነበር ብሎ ይውሰድባችሁ። ሰፈራችሁ መሃል ሊታወቅ፣ ትምህርት ቤት ስራ ቦታ፣ መንደራችሁ ጎረቤት መሃል ሊታወቅ፣ እግዚአብሔር በቤታችሁ መሃል ይግባ። መርቃችኋለሁ። ይሄ መጨረሻ ምርቀቴ ነው። ተራ ሆናችሁ አትጨርሱ። ብቻችሁን አትጨርሱ። ሀብታም ብቻ ሆናችሁ አትጨርሱ። የሆነ ባለጠጋ ሆናችሁ አትጨርሱ። እግዚአብሔር በታሪካችሁ መሃል ይግባ። እግዚአብሔር ታሪካችሁን ይገለባብጠው። አለሁበት ይበል ሰማይ፣ አለሁበት ይበል ክብር። የመለኮት መብራሪያ ይሁና። ቀኖቻችሁ የሚቆጠር የሰዓት ልውጥውጥ ብቻ ሳይሆን፣ በቀኖቻችሁ መሃል የሚቀያየር የሰው መገናኘት ብቻ ሳይሆን፣ ሰማይ በዙሪያችሁ የሚከፈትበት የእግዚአብሔር የመንግስት ብርሃን የሚበራበት እግዚአብሔር የመለኮት ግንኙነት ያድርግላችሁ። ደግሜ መርቃችኋለሁ። ጌታችሁ እናንተ ተራ ላይ፣ ጌታችሁ እናንተ ዘመን ላይ፣ ጌታችሁ እናንተ ጊዜ ላይ የችግር ጊዜ ብቻ አይሁን፣ የጥያቄ ጊዜ ብቻ አይሁን፣ የጎደለ ጊዜ ብቻ አይሁን፣ ያጣችሁ ጊዜ ብቻ አይሁን። በሙላት ጊዜ የሚፈለግ፣ በጉድለት ጊዜ የሚፈለግ፣ ሰው እያለ የሚፈለግ፣ ለብቻ ሆናችሁ የሚፈለግ። ጉባኤው በታላቅ ድምፅ ጮሁና እስኪ ሁልጊዜ በሉ እስኪ ታምራት በቤታችሁ ሁልጊዜ እንዲሆን ከፈለጋችሁ፣ ክብር በቤታችሁ ሁልጊዜ እንዲሆን ከፈለጋችሁ፣ መስኮቶቻችሁ ወደ ሰማይ ሁልጊዜ የተከፈቱ ይሆኑ። እንግዲያውስ እንዲህ ብዬ መርቃችኋለሁ። በጨዋታ መሃል ጌታዬ ጣልቃ ይግባባችሁ። በስብሰባ መሃል ጣልቃ ይግባባችሁ። በሞቀ ንግግር መሃል፣ በተመቻችሁ ሰዓት መሃል ፈልጌህ ነበር የሚል የሰማይ ድምፅ፣ ጉዳይ አለኝ የሚል የሰማይ ድምፅ፣ ታሪክ አለኝ የሚል የሰማይ ድምፅ። አረ ለአንድ ሰው ለመልእክተኛ እናከራለሁ። ኮት ብቻ ለብሰህ አትጨርስም። እውቀት ይዘህ አትጨርስም። ሻዳሃ ካሶ ታዳሃ የሰማይ ብርሃን፣ የሰማይ ፕሮግራም፣ የሰማይ አጀንዳ፣ የጌታዬ ክብር። ያው ያው እንደዚህ ይላል የእግዚአብሔር ቃል ሲናገር ደቀ መዛሙርቱም ፈሪሳውያን ያዟቸው ይልና እንዳልተማሩ ገባቸው ብሎ ቢዘጋው አዝን ነበር። ግን ከጌታ ከኢየሱስ ጋር እንደነበሩ ከሆነ ጉድለታችሁ ቀጥሎ፣ ከሆነ ሙላታችሁ ቀጥሎ፣ ከሆነ መወደድ ቀጥሎ፣ ከሆነ ስም ቀጥሎ ጣልቃ የሚገባው ኢየሱስ ይሁና። ባሃካቶ ሰዴቬካ ጉልበቶቻችሁ ለመንበርከክ ቅርብ ይሁኑ። ሌሊቶቻችሁ ለሰማይ ብርሃን ይድመቁ። እግዚአብሔር ባለበት ለመኖር ያክርማችሁ። አንደበቶቻችሁ እንደ ተሳለ ሰይፍ በአምላኬ የነጠረ ቃል የተሳለ ይሁን። አይኖቻችሁ በብርሃኑ የተከፈቱ ይሁኑ። ልባችሁ ለእግዚአብሔር ፕሮግራም የተዘጋጀ ይሁን። ትንቢተ ኢሳይያስ መጽሐፍ እንደሚናገር ጉዴ እንዳለ ነብዩ ከንፈሮቻቸው በረከሱ ሰዎች መሃል ተገኝቼ ከንፈሮቼ ራሱ የረከሱብኝ ናቸው፣ አይኖቼም የሰራዊቱን ጌታ እግዚአብሔርን አይተዋልና ጠፋው ሲል አንዱ መጥቶ ከሱራፌል መካከል ያንን መጥቶ እንዳስነካው ያንን ጉጠት እንደነካው እንደተቀደሰ ቀጥሎ የሰማይ ድምፅ እንደሰማ ከስፍራው እንዳልተነቃነቀ ማን ልላክ የሚል የጌታዬን የልቡን ድምፅ እንደሰማ እንግዲያውስ ከቀጠላችሁ ምን ልስበክ ሳይሆን ማን ልላክ የሚለው ድምፅ፣ ማን ላስተናግድ የሚል የጌታዬ ድምፅ፣ ስለማላውራ ከማጋ ልቆይ ከማጋ ልሰንብት። እኔ ያለው እንዳለ
እኔ ያለው ታሪክህን ማስቀጥል እኔ ያለው ድምጽህን መስማ እኔ ያለው የልብህን መፈልግ እኔ ያለው ለዘመንህ እኔ ያለው ለታሪክህ መከባ እኔ ያለው የኔ ጌታ እንዳለ ይሄ ድምጽ ከዚህ ቤት ተመልሶ ይውጣ። ምን ክብር አለን የኔ አባት? ከኖርን ስምህን ኖረን ከጨረስን ለስምህ ኖረን እንደዛ እንድታረገን ጸልያለሁ። ልቦች በእሳት ይነኩ፣ ልቦች በእሳት ይነኩ።